እታያለሁ እንዴት አትታይም በሉ እንዴት ከረማችሁ እንኳን ደህና መጣችሁ እንደገና እናንተን ስላያችሁ እንደገና ስለተያየን በጣም ደስ ብሎኛል መቴ በጣም ጥሩ ክለሳን የሰጠችን እንዳያችሁት ዜን ሶስቶር ምናተኩርበትን ነገር መቴ ነግራችኋለች እዚህ ላይ አልጻፍነውም ክሊርሊ አርቲኩሌት አድርገናል ግን ትንሽ ፎርማቱን አንዱን መንቀይረው ዛሬ የምንነጋገራቸው ነገሮች አሉ ያንድዮሽ ሌክቸር ሳይሆን የሁለትዮሽ ወሬ እንዲሆን እናስባለን ግን ደግሞ አንድ ሶሊድ የሆነ ሐሳብም መናገር ፈልጋለሁ አንድና አንድነት ብዙ ጊዜ ስለ አንድነት ብዙ ይወራል አንድ የሚባለውን ግን ብዙ ችላ ይባላል አንድንና አንድነትን ነጣጥለን ነው የምናየው ለአንድነት ብዙ የሚዘመርበት የሚጨፈርበት ብዙ የሚባልበት አንድ ደግሞ ብዙ መከራውን የሚያይበት ማህበረሰብ ወይም አስተሳሰብ ውስጥ ነው የምንኖረው እየተንቀሳቀስኩ ባወራ ችግር የለም ከእስር ቤት በወጣ ስለ አንድ ስናስብ አንድ በጣም ፓወርፉል ቁጥር ነው ለዚህም ይመስለኛል ብዙ ጊዜ ስለ አንድነት በጣም አተኩረን የምንነጋገረው ግን አንድ ባይኖር አንድነት ምን ይመስላል ብለን መጠየቅ ለምሳሌ በቤተሰብ ውስጥ አንድ የምንለው ሰው ባይኖር ቤተሰብ የምንለው ሰብ ሁሉ ጊዜ አንድ ነው አይደል ሰብ ማለት ሰው ነው ሌላ ትርጉም የለውም ቤት ውስጥ ያለ ሰው ማለት ነው ቤተሰብ ማለት አይደል ሌላ ትርጉም የለውም ህብረተሰብ በምንልበት ጊዜ የተባበሩ ሰዎች ማለት ነው ያ ሰብ ነው ህብረተሰብን የሚሰራው ማህበረሰብ እያልን ሰብ የሚለው ቃል ደግሞ ስናመጣው አንድ የሁለት ትልልቅ ነገሮች መካከለኛ ነው ምንድነው አንደኛው አንድን ሰብ ስንወስደው ወይም አንድን ሰው ስንወስደው ሰውነት መታየት አለበት ሰውነት በተለመደው ቋንቋ ስብዕና ወይም ሰብዕና ነው የሚባለው መሰለኝ ትክክለኛ በተለምዶ ስብዕና እንላለን እንጂ ሰብዕና ሰው መሆን አለ ያ ሰብ ወይም ያ ሰው በሌለበት ስለ ህብረተሰብ ማውራት ይቻላል ወይ ስለ ማህበረሰብ ማውራት ይቻላል ወይ ስለ ቤተሰብ ማውራት ይቻላል ወይ እነዚህ ነገሮች ደግሞ አንድ ላይ ሆነው የሚሰሩትን ሀገር የሚባለውንስ ነገር እንዴት ነው የሚወራው በሌላ በኩል ደግሞ ይሄ አንድ ሰው ወይም ይሄ አንድ ሰው ስለ ጾታ ወንድ ማለት አይደለም ሰው የምንለው ስብዕና ያለው ወይም ያላት ወንድ ሴት ብቻውን ወይም ብቻዋንስ ምን ሊሆኑ ይችላሉ አንዳንድ ማህበረሰቦች ከማህበረሰባዊ እና ከህብረተሰባዊ ከጋርዮሽ ቲንኪንግ በጣም ወደ ግለሰቡ ወደ ግለኝነቱ ሪኮይል ከማረጋቸው የተነሳ አሁን ደግሞ ያጠፉትን ጥፋት ለመመለስ ማህበር ለመፍጠር እድር ለመስራት ብዙ ሲለፉ እናያለን አንዳንድ ደግሞ የባነኑ ማህበረሰቦች ግለሰብ ፍለጋ ግለሰብን የሚያመጣው ይመስል ማህበረሰብን ለማፍረስ በፍጥነት ሳያስቡት በመስራት ላይ ይሆናሉ እኛ የት ጋር እንዳለን እናንተ መፍረድ ትችላላችሁ ብዙ ጊዜ በ4 ኪሎ ጋር ስነዳ ቁልቁል ወደ ሼራተን ሳይ እዛ አካባቢ የነበረው ሰፈር 4 ኪሎ ፍሬሽማን ስንማር እዛ ስለነበርን በጣም ዴንስ የሆነ የቆየ ሰፈር ነበር እና ያ አካባቢ አሁን ፈርሷል
ምን ሰብ ሊሰራበት እንደሆነ ገና አልታወቀም። አጥር ሰብ ነው ለጊዜ ያለው ትልቅ አጥር አለ። ሁሌ ያጓጓኛል ምን ሊሰራበት ይሆን? ግን በዛ ውስጥ የፈረሱትን ቤቶች አጥሮች አንዳንድ ጊዜ የፈረሱ ቤቶች ጋር ጠጋ ስትሉ ብዙ ሌየር ቀለም ታያላችሁ። እነዛ ቀለሞች ሁሉ ብዙ ታሪክ አላቸው። አንዳንድ ድንጋዮችን ስታነሷቸው ብዙ እግር አለ እነዛ ድንጋዮች ላይ። አጥሮችን ስታዩ ፊዚካል ስትራክቸሩ ሲፈርስ ብዙ ጊዜ እንዳፈረስን የማናቀው ለመተካት የማንጨነቅበት ማህበራዊ ስትራክቸር አለ። ሰዎች በአንድ ትውልድ ሳይሆን በጣም በብዙ ትውልድ ለፍተው የሰሩት ስትራክቸር አለ። አንዳንድ ጊዜ አንዳንድ ነገሮችን ስታፈርሱ እናንተን ስትሉ በጥንቃቄ የምታወርዷቸውና አሽጋችሁ የምታጓጉዟቸው እቃዎች አሉ። ሰው ያለው ፊዚካል ስትራክቸር ውስጥ ነው ወይስ ኢንቪዚብል የሆነው ማህበራዊ መዋቅር ወይም ስትራክቸር ውስጥ ነው? ግለሰቦቹ የሚያያዙት በድንጋይና በሲሚንቶ ነው ወይንስ በእድርና በዕቁብ በበዓል በምንጠራራቸው መጠራራቶች ቡና በምንጠራራው መጠራራት ውስጥ ነው? ስለዚህ ልክ አሁን እኔ እንደ ግለሰብ ፊዚካሊ እንኳን ብታዩኝ እኛ ሜዲካል ስኩል ስንማር ፈርስት ይር ላይ ዳይሴክሽን የሚባል ነገር አለ። አፐር ሊምብ የሚባለው ይሄ እጃችንን ዳይሴክት አድርገን ለመማር ከቆዳው ጀምረን ያው ሰው ገፈን እናውቃለን። አሁን አቁመናል እንጂ መግፈፍ 2 ወር አካባቢ ነው የሚፈጀው ይሄን ለመማር እንግዲህ በትንሹ ማለት ነው። አናቶሚስት የሆኑ ሰዎች ደግሞ ብዙ ይማራሉ። ቆዳውን ስገፉ ከዛ ስብ ሲወጣ ጡንቻ ምናምን እያለ ታውታላችሁ። በአንድ ሰው ውስጥ ይሄን ያህል ውስብስብነት ካለ ፊዚካሊ በተለይ ብሬናችሁን ከፍታችሁ ስታዩት ይሄ እንደዚህ በመጋዝ ይቆረጥና ሲወልቅ ቆቡ ጠንካራው አጥንት ውስጥ ያለው ብሬን አይዘግንናችሁ፣ አይዟችሁ። የሚገርም ነገር አለ። ግለሰብ ምን ያህል ውስብስብ ነው። ልክ በዛው ልክ ደግሞ ወደ ማህበረሰብም ስንሄድ ማህበረሰብም ማህበራዊ ድሩንና ማጉን ብናየው ዝም ብለን ዝቀን ሌላ ቦታ የምንወስደው አይደለም። ድንገት ተነስተን በግብታዊነት የምንቀይረው አይደለም። አንድ ሰው ቢላዋ ስለያዘ ሰርጂን እንደማይሆነው ሁሉ ማህበራዊ ነገሮችን የምናይበት ነገር ረቂቅ ነው። አሁን ኢትዮጵያ ብለን በምናስብበት ጊዜ ስለ ሀገር ስናወራ ወደ ኋላና ወደፊት እየሄድን ስናስብ በተለይ ስለ ለውጥ ስናወራ ምን ያህል ዴሊኬሲ እንዳለው አንዱ ጋር የምናስተካክለው ነገር ሌላ ቦታ የሚፈጥረውን ነገር ካላሰብን የምናመጣው ለውጥ ውሃ ቅዳ ውሃ መልስ እንዳይሆን በደንብ ማሰብ አለብን። ይሄ ማህበራዊ የሆነውን አገራዊ የሆነውን ትልልቁን ነገር ከማሰባችን በፊት ግን ሁላችንም ሪኮይል አድርገን ወደ ኋላ ሰብሰብ ብለን እኔ ከሚለው ወይም ደግሞ ሆኤቨር የኛ ስም ያለን ማንነታችንን ይዘን እዛ ነገር ላይ መጀመር አለብን ብዬ አስባለሁ። ባለፈው እንዳያችሁት የሚሊኒየም ኮንፈረንሱ ላይ እኔ ነኝ አዲሷ ኢትዮጵያ በምንልበት ጊዜ በእኔ ነኝና በኢትዮጵያ መሃል ሁላችንም ኢትዮጵያ በሚለው ነገር ስሜታችን በጣም ቶሎ ይነሳል። በየትኛውም አይነት መነሳት ቢሆን ግን እኔ የሚለውን ነገር ኤክስፕሊሲትሊ ነገሩን በደንብ አስበነው እኔ የሚለውንና ኢትዮጵያ የሚለውን ነገር ማስተያየት እና አንዱ ያለ ሌላው እንደማይሆን የማየት አሁን ብዙ ጊዜ ባለፈው ከሚሊኒየሙ በኋላ ካዩዋቸው ኮሜንቶች መካከል በጣም ግለኝነትን ላይ ያተኮረ ሀሳብ እንደሆነ ኮንሰርንድ የሆኑ ሰዎችን ኮሜንቶችን አንብቤያለሁ። አሁን እኛ የሚለው ላይ
ጠብ ስላለን አይደለም እኔ የሚለውን የምናወራው። ግን እኔ በሌለበት ቦታ ምን አይነት እኛ ነው የምንሰራው? ለምሳሌ አንድ ህፃን ልጅ ሰው ነው ወይ? ሰው ማን ነው? ቀላል ጥያቄ ይመስላል። አሁን ወዲያውኑ የምንመልሰው መልስ ምንድነው? ሁሉም ሰው እኩል ነው እንላለን። ግን ሰዎችን ትሪት በምናደርግበት ጊዜ ለሰዎች የምንሰጠውን ክብደትና ክብር ስናይ ከሰው በታች ትሪት የምናደርጋቸው ሰዎች እንዳሉ እናውቃለን። ስለዚህ አሁን ይሄ ግለሰብ የሚለው እኔ ነኝ የሚለውን ነገር አንዱም እንድናስበው የምፈልገው ከእኔ ውጭ ያሉትን ሌሎች እኔዎችስ እንዴት ነው የምናያቸው? ዋጋቸው እኔ ውስጥ ካለው እኔ ጋራ እንዴት ነው እነሱ ለኛ የሚሆኑት? ስለዚህ ሁለት ነገር ነው በእኔ ውስጥ ያለው። አንደኛው መጀመሪያ ደረጃ እኔ ቅድም መቲ እንዳለችው the power of one ኢትዮጵያ ለምትባለው ሀገር ወይም ኢትዮጵያ ብለን ለምንወዳት ለሀገራችን እኔ ምንድን ነኝ? አሁን ኢትዮጵያ ለኔ ምንድናት ከሚለው ወተን እኔ መኖሬና አለመኖሬ ልዩነት ያመጣል ወይ? እኔ ምንድን ነኝ? አንደኛው ነገር ነው። ሁለተኛው ነገር ደግሞ እኔ በጣም ጠቃሚ እንደሆንኩ ላምን እችላለሁ። ከእኔ የተለየው ወይም የተለየችው ሰውስ ለምሳሌ በቀላሉ 100 ሚሊዮን ነን 104 ሚሊዮን ነን ብለን እናወራለን። when was the last time አፋር ውስጥ ስላለ ስለ አንድ ኢትዮጵያዊ ያሰባችሁበት ጊዜ መቼ ነው? when was the last time ኮንሶ ውስጥ ስላለች ስለ አንዲት ሴት ያሰባችሁት መቼ ነው? when was the last time ሶማሌ ሀገር ውስጥ ወይ ሶማሌ ክልል ውስጥ ከፍየሎችና ከከብቶች በኋላ እየሮጠ የሚጠብቅ አንድ ህፃን ወይም አንዲት ህፃንን ወይም ደግሞ አንድን ሰው ያሰብነው መቼ ነው? ሁላችንም አንድነት ደስ ይለናል። አንድነት ኃይል ነው። ድር ቢያብር አንበሳ ያስር። ግን የሚያብረው እያንዳንዱ ድርስ እንዴት ነው የተፈተለው? ማን የፈተለው? እናም በሚቀጥሉት 3 ወራት ውስጥ ምናልባት እኔ ብቻም ሳልሆን ሌክቸር የማደርገው አንዳንድ ሰዎችን ከራእይ አንፃር፣ አንዳንድ ሰዎች ከአስተሳሰብ አንፃር፣ አንዳንድ ሰዎች ከትውልዳዊ ልምድ አንፃር ፎርማቱንም እየቀያየርን ሪሊ ኢንዲቪጁዋሊ ውስጣችን ያለው ነገር እስኪወጣ ድረስ የምንመኘውን ነገር እንድንፈጥር እንድንሰራው ፈጣሪ ኃላፊነቱን የሰጠው ለኛ ስለሆነ ያንን ኃላፊነት ለመሸከም የሚችል ትከሻ ማበጀት ነው የ3 ወሩ ዓላማ። አንድ ነገር ልንገራችሁ፣ እኛ በጣም አማኝ ማህበረሰቦች ነን። በፈጣሪ በጣም እናምናለን፣ እንጸልያለን። ብዙ ሰዎች አንዳንድ ቦታ ሳስተምር እንደዚህ አማኝ ሆነን እንዴት ነው እሱ እንዶ ከሃዲ የሆኑ ማህበረሰቦችን ያህል እንኳን አንዳንድ ነገር ላይ ለውጥ ያላመጣ ነው ብለው ሰዎች ጠይቁኛል። ይኸውላችሁ አንድ ነገር እንበል፣ ፈጣሪ ወይም የፈጣሪ ድርሻ ቢሆን ኖሮ ገና ድሮ ይሰራው ነበር። አብዛኛውን እኛ አሁን ፈጣሪ ድርሻ የለውም እያልኩ አይደለም። ስለማያውቅ ነው ብትሉ ያውቃል፣ ስለማይችል ነው ብትሉ በራሳችን እምነት ቋንቋ ነው ማለት ይችላል ብለን ነው የምናምነው። ስለማይወደን ነው ብላችሁ ከሆነ እንደማንታስቡ አውቃለሁ፣ ይወደናል ብለን ነው የምንከተለው። ስለዚህ ከቻለ ካወቀና ከወደደ ለምን አላደረገውም ብንል ኃላፊነቱ የማ ስለሆነ ነው። አልሰማውም። አሁንም እኛ ውስጥ ነው ያላችሁት። የማ ስለሆነ በጣም ይገርማችሁ ነገር ኃላፊነት ሲመጣ የኛ እንላለን፣ ጥቅም ሲመጣ ደግሞ የኔ የምንለው ነገር። አሁን
ጥቅምን የኛ ኃላፊነትን የኔ ወደሚል ሪቨርሳል ውስጥ ካልገባን አንድ ጊዜ ሜዲካል ስኩል እያለን ፓራስቶሎጂ የምታስተምረን በጣም የዋህ የሆነች አስተማሪ ነበረች። ሞኝ አይደለም ያልኩት፣ የዋህ ነው ያልኩት። እና አንድ ደግሞ በእድሜው ትንሽ ከኛ ከፍ ያለ አስተምሮ የገባ ሌላ ተማሪ አንድ ጊዜ ፈተና ወደቀና በጣም ተናዶ ሄዶ እንዴት ትጥኛለሽ ይሄንን ፈተና ምናምን ሲላት ምንም የዋህ ስለሆነች ማለት ነው። ውይ ወደክ እንዴ ማን ነው ስምህ አለችው። አልነግርም ስሙን ነገራት። ውይ እኔ እንኳን ልጥልህ እኮ ስምህን አማላቀው ራስን የወደቅከው አለችው። ማይንድ ዩ ይሄ ሰው ኤ ቢያገኝ ኖሮ እንዴት ኤ ትሰጪኛለሽ ምን አይነት ጥሩ ሰው ነሽ ብሎ ይሄዳል እንዴ? አሁን ኢትዮጵያ የኛ ሀገር እንደሆነች በማህበራዊ ነገር ላይ ያለንን ጥሩ ነገር እኔ ኪፕ ማድረግ አለብን። እንደው ምን የሚያስፈራኝ እሱን ቶሎ ቶሎ ማፈራረሳችንን ማቆም አለብን። አሲምፕላስ ኮንዶሚኒየም ሰርተን ሰዎች ከአንድ ሰፈር ሲነሱ በእጣ ሳይሆን ድሩን እንዳለ ጠብቀን የሚተዋወቁትን የሚግባቡትን የሚስማሙትን አንድ ብሎክ ላይ ማድረግ ነው። ለመሰላችሁ ከተዋወቃችሁ እናንተ ተኝታችሁ ከጎናችሁ ያለ ሰው ሙዚቃ ያጮህባችሁ በጣም የምትዋደዱ ጎረቤታችሁ ከሆነ የእናንተ የሚያድጉ ልጆች እያሉ ታች ባር አይከፍትም። ለመሰላችሁ መተዋወቅ በቀላሉ አይገኝም።